you uh -huh. ሰላም ጤና ይስጥልን ክቡራን ተመልካቾቻችን በማይበረ ቅዱሳን ቴሌቪዥን ዘውትር ቅዳሜ ምሽት እየተዘጋጁ ወደ እናንተ ከሚደርሱት ምራግብራት መካከል ኒቆዲሞስ አምዳችን ላይ ደርሰናል ኒቆዲሞስ አምዳችን የሚያስተናግዳቸው ጥያቄዎች ደግሞ ከሌሎች ቤተ እምነት ተከታዮች በተለያዩ አድራሻዎቻችን የሚደርሱን መሆኑ ይታወቃል እንግዲህ ለዛሬም ጥያቄ ደርሶናል በዚህ ጥያቄ ላይ ደግሞ ምላሽና ማብራሪ እየሰጡ አብረውን እንዲቆዩ እንግዳ ጋብዘናል እንግዳችን ዲያቆን ህሊና በለጠ ናቸው እሳቸው ለዛሬ ደረሰነን ጥያቄ ማብራሪ እየሰጡ አብረውን ቆይታ ያደርጋሉ እናንተም በማድመጥ አብራችሁን እንድትቆዩ እንጋብዛለን እንኳን ደና መጡ እንኳን መልካም እንግዲህ በመግቢያ ላይ እንዳልኩት ኒቆዲሞስ አምዳችን የሚያስተናግዳቸው ጥያቄዎች ከሌሎች ቤተ እምነት ተከታዮች በተለያዩ አድራሻዎቻችን የሚደርሱን ናቸው ለዛሬም ጥያቄ ደርሶናል የተላከለን ጥያቄ ና መልስና ማብራሪያ እየሰጡ አብረን ቆይታ ያደርጋሉ የየትኛውም እምነት ተከታይ አይደለሁም ብዙ የፍልስፍና መጽሀፍቶችን ማንበብ እወዳለሁ ብዙዎቹም ሀሳቦች ከመጽሐፍ ቅዱስ የሚመዘዙ እንደሆኑ አውቃለሁ እና ሰው የሚሆነው የሚበላውን ነው የምትለዋን አባባል ለመጠየቅ ፈልጌ ነበረ ሰው የሚበላውን ቆርጦ አብስሎ ነውና የሞተ ነገርን ስለሚበላ ሟች ነው በመጽሐፍ ቅዱስ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ብሎ ተናግሯል ግን እኮ ክርስቶስ ራሱ ሞት ስጋና ደሙን የሰጠው ታዲያ የሞተ ስጋና ደም እንዴት ህያው ሊያደርግ ይችላል የሚል ጥያቄን ይደረሳል እሺ እግዚአብሔር ይስጥልኝ መልካም ጥያቄ ነው የቀረበው ጥያቄ ሰው የሚበላው ማነው ሰው የሚሆነው የሚበላውን ነው የሚለው አባባል ላይ የተንተራሳ አባባል ነው አባባሉ እንግዲህ ከሃይማኖት ይልቅ በፍልስፍና በጣም በሰፊው የሚታወቅ አባባል ነው ለመጀመሪያ ጊዜ እንዲህ በሚለው አባባል የታወቀው በ 19 መቶ ክፍለ ዘመን የነበረ ጀርመናዊ ፈላስፋ ሉድዊግ ፌዮርባች ይባላል ወይም ደግሞ ሉድዊግ አንድሪያስ ቮን ፌዮርባች የሚሉት ፈላስፋ ነው ይሄ ፈላስፋ ቁሳካላዊ ፈላስፋ ነበረ ወይም ደግሞ ማቴሪያሊስት ነበረ ማቴሪያሊዝም በፍልስፍና ውስጥ አንድ የፍልስፍና ዘርፍ ተደርጎ የሚታይ ነው በፍልስፍና እንግዲህ ነገረ እውቀት ላይ የሚያተኩር ጥናት ግኖሲዎሎጂ ግኖስቲኮች የሚለው የቤተ በቤተክርስቲያን ታሪክ የምናውቃቸው ከዚያ ነው የመጡት ወይም ኤፒስቲሞሎጂ ነገር እውቀት ይባላል ሌላኛው ደግሞ ስነ ሀልዎት ላይ የሚያተኩረው ሜታፊዚክስ ይባላል ኤግዚስተንስን ህልወትን የሚያጠና ነው ስለ ውበት ኤስቴቲክስ ስለ ምግባር ደግሞ ኤቲክስ እንደዚህ የተባሉ የተለያዩ ዘርፎች አሉ እና ይሄ ማቴሪያሊዝም የሚነሳው ሜታፊዚክስ ወይም ህልወት ላይ ያለ የፍልስፍና ዘርፍ ነው ሜታፊዚክስ በራሱ ወይም ደግሞ ስነ ህልወት የምንለው ኮስሞሎጂ የሚባል ስለ አለም የሚጠናበት ክፍል አለ ኦንቶሎጂ ደግሞ ስለ ቢንግ ወይም ደግሞ ስለ መሆን የሚጠናበት አለና በዚህ በኦንቶሎጂ ውስጥ አይዲያሊዝም አለ ማቴሪያሊዝም አለ ይህን የመሳሰሉ አሉ እና ማቴሪያሊዝም እንግዲህ በፍልስፍና ውስጥ በሜታፊዚክስ ውስጥ በኦንቶሎጂ ውስጥ ያለ አንድ የፍልስፍና ዘርፍ እንደሆነ መለየት ያስፈልጋል ስለዚህ ይሄ ሉድዊግ ፌወር ባቻል ነው ፈላስፋ ማቴሪያሊስት ነበረ ወይም ደግሞ ቁስ ነበረ ማቴሪያሊስቶች በምን ይለያሉ ወይም ደግሞ ምን ምን የሚለው ሀሳብ ከሌሎች ይለያቸዋል ብለን ስናነሳ እንግዲህ እንዳነሳ ነው በስነሃልወት ውስጥ ስለ ቢንግ ወይም ደግሞ ስለመሆን ስላለ ነገር የሚመራመሩ ናቸው ናቸውና ማንኛውም ነገር የሚዳሰሰው ነገር አለ ማለት ነው የማይዳሰሰው ደግሞ የለም ብለው የሚያምኑ አይነት ፈላስፎች ናቸው ስጋዊና ግዙፍ ከሆነ ነገር በቀር ሌላ ነገር የለም ረቂቅ የሚባል ነገር የለም ያለው ባህሪ አንድ ነው ያም ባህሪ የሚዳሰስ የሚታይ የሚጨበቅ ግዙፍ አካል የሆነ ነው እንጂ ረቂቅ የሚባል ነገር በፍጹም የለም ስለዚህ ያለው የስጋ ባህሪ ብቻ ነው ብለው የሚያምኑ ናቸው በዚያ ላይ የማይታዩት ነገሮች ለምሳሌ በስሜት ሐዋሳት መርምረን እግዚአብሔር ላይ ልንደርስ አንችልም እርሱ ራሱ ካልተገለጠልን በቀር ሁለተኛም እግዚአብሔርን በአይምሮ ጠባያችን መርምረን ልንደርስበት አንችልም እርሱ ራሱ ካልተገለጠልን በቀር በስነ ፍጥረት በአይምሮ ጠባያ ስንመራመር እርሱ ሲገለጥልን ነው ልናውቀው ልንረዳው የምንችለው የነገር እግዚአብሔርንም ነገር ታዲያ እነዚህ ሰዎች እግዚአብሔርን በራሳችን በስሜት ሐዋሳችን መርምረን አይተ ቀለሙ እንዲህ ነው ዳሰ ነው ሻካራ ነው ለስላሳ ነው አሽትተ ነው ማዕዛው እንዲ ነው ማለት ስለማንችል እግዚአብሔር የሚባል ነገር የለም ብለው የሚያምኑ ናቸው ስለ ሌሎች ረቂቃን ነገሮችም ስለ ስለነፍስም ስለ ብለው ያምናሉ ከዚህ ባለፈ ከሞት በኋላ ራሱ የትንሣኤ ህይወት የለም የኩነኔም ሆነ የጽድቅ ህይወት ከሞት በኋላ የለም ብለው የሚያምኑ ያለው ነገር የደረስንበት ነው ብለው ብቻ የሚያምኑ ናቸው ቁሳካላውያን የሚባሉት ረቂቅ የሚባሉ ነገሮችን ከትንሽነታቸው የተነሳ ረቀውብን ይሆናል እንጂ ረቂቅ የሚባል ነገር የለም ብለው ያምናሉ ለምሳሌ ጀርሞች ማይክሮስኮፕ ባልነበረበት ጊዜ እንደሌሉ ወይም ደግሞ ረቂቅ እንደሆኑ ነገሮች ይቆጠሩ ነበረ ማይክሮስኮፕ መጥተው ሲታዩ ግን ተደረሰባቸው ስለዚህ ስንደርስባቸው እናውቃቸዋለን እንጂ የረቀቀ የሚባል ነገር በአለም ላይ የለም ብለው ያምናሉ ጥያቄ ሲነሳላቸውም ለምሳሌ አሳብ አሳብ አሁን የሰው ሀሳብ ረቂቅ ነው ሰው ሲያስብ አሳቡ እንዲህ ነው ተብሎ በግዘፍ አካል የሚገለጽ አይደለም በረቂቅ ቋንቋ ይገለጻል እንጂ ሁሉም ሐሳብም ደግሞ በቋንቋ አይገለጥም የመርቀቁን መጠን ያንን የሚያሳይ ነው ትውስታ ለምሳሌ ከሁለት ዓመት በፊት አንድ ነገር ገጥሞን ከነበረ ያንን ነገር ስናስታውስ የዚያ ነገር ትውስታ አይምሯችን ውስጥ አለ ያ ነገር ግዙፍ አይደለም ረቂቅ ሆኖ ነፍሳችን በአይምሯችን የምናሰላስለው ነገር ነው እንዲህ አይነት ረቂቅ ነገር አለ ተብለው ሲናገሩ ይሄ አንዱ የአንጎል ስራ ነው ብለው መከራከሪያ ያቀርባሉ ለምሳሌ ሰው እግሩን ሲመታ እግሩ መራመድ ያቅተው ይሆናል ከህመሙ ሲፈወስ ግን ድኖ ይሄዳል ልክ እንዲሁም አንጎል በተለያየ ነገር ጉዳት ይደርስበታል ጉዳት ሲደርስባቸው ሰዎች ትውስታቸውን የሚያጧሉ ቀስ በቀስ ግን ልክ እንደ እግር ሲታከሙ ወደዚያ ትውስታ ይመጣሉ ስለዚህ የአይምሮ ስራ ነው እንጂ ረቂቅ ነብስ ረቂቅ ለቦ ረቂቅ ነቢብ እንዲህ የሚባል ነገር የለም ብለው የሚያምኑ ናቸው ስለዚህ ሁሉን ነገር በቁስ አካላዊነት ብቻ የሚስሉ ስለ ረቂቅ ነገር ስለ መንፈሳዊ ነገር ካላየ ነው ካልጨበጥ ነው አናምኑም ካልደረስንበት በእኛ አይምሮ ስር ካልሆነ እግዚአብሔር የሚባልም ነገር የለም ብለው የሚያምኑ ናቸው በእውነት እንዲህ ብለው የሚክዱትን ወደ ማስተዋሉ እግዚአብሔር አምላክ ይመልስልን ታዲያ ይሄ ሉድዊግ ፌወርባች የተባለ ማን ኢዝ ዋት ሂ ኢትስ ወይም ደግሞ ሰው የሚሆነው የሚበላውን ነው ብሎ የተናገረው በሄግል ተጽዕኖ ስር ሆነ እንደውም የሄግል ደቀ መዝሙር እንደነበረ ይነገራል ሄግል የተባለው ፈላስፋ ከእሱ ስር ሆኖ እሱን የሚቃወም አሰብ አቅርቦ ሄግል ተቃውሞት ከዚያ በኋላ ግን በራሱ መንገድ ነጥሮ የወጣ ነው እና ሰው የሚሆነው የሚበላውን ነው ያለው ከዚህ ከቁስ አካላዊ እሳቤው ጋር በተያያዘ ብቻ ነው ምክንያቱም አንድ ሰው ቢወፍር ከሚበላው ነገር አንጻር ይወፍራል ቢከሳ ደግሞ የሚበላውን ስላጣ ይከሳል እስከ ሞትም ድረስ ይደርሳል ስለዚህ ቆመን ስናየው ሰውን በእውነት የሚበላውን ነው እንጂ ከዛ ውጭ ምንም ነገር የለውም ብሎ መናገሩ ነው ይህም በተናገረበት ጊዜ ይላሉ ስለሱ ያጠኑ ለአስር ዓመት ፍልስፍናውን ትቶ በፖለቲካ ውስጥ ነበረ እና ባቫሪያ ውስጥ አንዲት ሰፈር አለች በዛ ሰፈር ውስጥ ሆኖ የጀርመን ፈላስፋ ነው እንግዲህ ውስጥ ሚኖር ለአስር ዓመት ፍልስፍናውን ትቶ ፍልስፍና ጊዜ ብዙ ብዙ የረቀቁ ነገሮችም የሚነገሩበት ነው ስለዚህ ቢያንስ ማቴሪያሊስት ሆኖ ስለ አይዲያሊስቶች ማሰብንም ትቶ ማለት ነው ፍልስፍናን ትቶ ስንል ስለ ረቂቅ ነገር ስለ መንፈስ ትቶ ማለት ነው ስለዚያ ትቶ በፖለቲካ ውጥንቅጥ ውስጥ እንደዚ አይነት ሀሳብ ውስጥ የቆየ ነበረ እና በዚያ በአስረኛው ዓመት ነው ይህን ነገር የተናገረው ብለው ያነሳሉ እና ፍጹም ሀሳቡ ከስጋ ጋር የተያያዘ መሆኑን በዚህ ይገልጻሉ ግን ሀሳቡ ተጽዕኖ ፈጥሮ ብዙ አንቀሳቅሶ ነበረ ይህን ሁሉ ያነሳ ነው ምንድን ነው ቁሳካላውያን እንዴት ያስቡ እንደነበርና በተለይ ደግሞ አንድ ሊቅ ይሄን እንዴት ብሎ ወደ መንፈሳዊው ነገር እንዳመጣው ለማሳየት ነው አንድ የዚያው ከአውሮፓውያን ውስጥ ያለ አንድ ኦርቶዶክሳዊ ሊቅ ሲናገር ይሄ ፈላስፋ እውነቱን ነው አለ ሰው የሚበላው የሚሆነው በእውነትም የሚበላውን ነው ለዓለሙ ህይወት ፎር ላይፍ ኦፍ ወርልድ የሚል መጽፍ ያለው ሰው ነው ይሄ ሰው እና ሰው የሚሆነው በእውነትም የሚበላውን ነው ስለዚህ ሙትን ሲበላ ሙት ይሆናል ብሎ ይህን ሀሳብ በኦርቶዶክሳውያን ዘንድ እንዲሰፋ ያደረገው ወይም በአማኞች ዘንድ እንዲሰፋ ያደረገው የእንደዚህ አይነቱ ሊቅ ያንን ትምህርት አምጥቶ ለመንፈሳዊ ነገር መጠቀሙ ነው እና ምናልባት ጠያቂያችንም ከዚህ አንጻር በቅድሚያ እንደ መሰረት እንዲረዱት ልብ ማለት እንዲሉ ለማሳሰብ እንወዳለን ታዲያ ይሄ ሊቅ ሲናገር ምን አለ ሰው የሚሆነው በእውነትም የሚበላውን ነው ስለዚህ የሞተን ስለሚበላ የሰው ልጅ ሙት ሆኖ ይኖራል የሰው ልጅ ሕያው መሆን ከፈለገ ህይወት ያለውን የክርስቶስን ስጋና ደም መመገብ አለበት ማብራሪያው ግሩም ነው ለምሳሌ አትክልትን ብናነሳ አትክልትን ስንበላቸው አትክልት የምንላቸው እንግዲህ እንደ ሽንኩርትም ድንችም የመሳሰሉት ናቸው ተጠብሰው የተቀቅለው እንበላቸዋለን ስለዚህ ሞተዋል ሬዲ ማለት ነው በተቀቀሉ በተጠበሱ ሰዓት ከዚያ በኋላ ተመልሰው ሊበቅሉም የሚችሉ አይደሉም ፍራፍሬዎችም ተቆርጠው እንበላቸዋለን ተቆርጠው ስንበላቸው በተቆረጡ ሰዓት ሞተዋል ከአካላቸው ከግንዳቸው ስለተለዩ ወይም ደግሞ በምናኝካቸው ጊዜ የሞቱ ይሆነዋል ከስጋም ዘርን ብናነሳ ስጋን መቼስ በሬን እያሳደደ የሚግጠው የለም በህይወቱ ከሞተ በኋላ ነው የሚበላው በእርግጥ በሩቅ ምስራቅ አካባቢ ከሃይማኖት የወጡ ሰዎች ነፍሳትን ከነ ህይወታቸው ሲበሉ አሁን የቴክኖሎጂ የኢንተርኔት ዘመን ነውና አይተን ይሆናል እነዚያ ግን ከነ ነፍሳቸው የሚበሉ ትንንሽ ነፍሳትም ቢሆኑ በታኘኩ ጊዜ ይሞታሉ በአፍ ውስጥ ባይሞቱ እንኳን ሆድ ውስጥ ሲገቡ በኤንዛይሞች በመሳሰሉት ነገር ይሞታሉ ስለዚህ ተበልቶ የማይሞት ነገር የለም ሙት ነገርን ነው የምንበላው ለእኛ የሚጠቅመን ያ ሙት ከሆነ በኋላ ነው በኤንዛይም ሲፈጭ በጥርሳችንም ሲታኘክ ምን ሲል ሙት ይሆናል እስከዚያ ድረስ ያልሞተ እንኳን ቢሆን በሆድ ውስጥ እያለ ደግሞ ሙሉ በሙሉ የሞተ ይሆናል ያንን የሞተ ነገርን ብቻ የሚበላ ታዲያ ሙት ነው ብለው አበው ያስተምራሉ እና ዋና የጠያቂያችንም ጥያቄ ሙትን የሚበላ ሙት ነው ይባላል ግን እኮ ክርስቶስም ከሞተ በኋላ ነው ስጋውን ደሙን የሰጠን እና የምንበላው ስለዚህ እንደዚያው ነው ማለት ነው ብለው ጠይቋል እንደዚያ አይደለም አሁን የክርስቶስን እዚህ ጋር ለየት አድርገን ማየት ያስፈልጋል የክርስቶስ ስጋና ደም የሙት ስጋና ደም የምንለው አይደለም ወይም ስጋውንና ደሙን ስንበላ የሞተን እንደበላን አይደለም ልብ ብለን መረዳት የምንፈልገው በብሉይ ኪዳን ያሉ መስዋይት የሚሆኑ እንስሳት ለምሳሌ ለምግብነት ሲታረዱና ሲበሉ ከሞቱ በኋላ ነው ከሞቱ በኋላ ይበላሉ ሙት ነው የነሱ ክርስቶስ ግን ክርስቶስ ማለት ማስተዋል ያለብን አምላክ ወሰብ ማለት ነው አምላክም ነው ሰውም ነው በእለተ አርብ ነፍሱ ከስጋው በተለየች ጊዜ ወይም የሰውን ሞት በሞተ ጊዜ እግዚአብሔር በሰውነቱ ሞተ ይላሉ በሃይማኖት አበው ላይ አበው እና በሞተ ጊዜ መለኮት ነፍሱ ወደ ሲኦል ስትወርድ ከነፍስ ሳይለይ ወደ ሲኦል አብሮ ወርደዋል በስጋም ደግሞ ስጋ ወደ መቃብር ሲወርድ ከስጋ ጋር ሳይለይ አብሮ ወርደዋል ስለዚህ እኛ የምንቀበለው ስጋውና ደሙ አበው እንደሚያስተምሩን ነፍስ የተለየው መለኮት የተዋሃደው ይባላል ነፍስ የተለየው መለኮት የተዋሃደው ነው ነፍስ የተለየው መለኮት የተዋሃደው ከሆነ መለኮት ደግሞ በባህሪው ህያው ነው መሞት የማይስማማው ነው መለኮት ሞተ ተብሎ እንኳን አይነገርም እግዚአብሔር ሞተ ተብሎ አይነገርም ለቱ ስባት እግዚአብሔር መሞቱ ስንናገር በስጋ ሞተ ብለን የምንናገረው ለምን ለባህሪው ሞት የሚስማማው አይደለም እኛ የምንቀበለው ስጋ ደግሞ መለኮት የተዋደው ነፍስ የተለየው ከሆነ መለኮት ማለት ህያው ከሆነ ራሱ ህይወት አለው ማለት ነው ለዚህ ነው ሞት የደነገጠው ሞት ወይ መውጊያ ሄታል የተባለው የሞተ ሰው ህያው ሆኖ ሞትን አስደንግጦታል እንደገና ደግሞ መቃብር ሁሉ ደንግጦ ነበረ መቃብር የለመደው የሰው ልጅ ከሞተ በኋላ ሲቆጣጠረው ሲጎርሰው ሲበላው ነው የሰውን ስጋ አሁን ግን የመጣለት ስጋ ክርስቶስ በሞተ ጊዜ መለኮት የተዋሃደ ነው መለኮት ደግሞ ህይወት አዎ ህይወት እና በዚህ የተነሳ መቃብር ራሱ ለመቃብር ራሱ የክርስቶስ መሞት መደንገጥ ነበረ ስጋው ወደ መቃብር በወረደ ጊዜ ተብሎ ተነግሮ በሰፊው ሲገለጽ እናውቃለን ኤፌሶን 49 ላይ ቅዱስ ጳውሎስ ሲገልጽ ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ብሎ ይገልጻል ስለዚህ ወደ ምድር ወደ ታችኛው ክፍል ወር የወረደው እርሱ ነው ወደ ላይ የወጣው ብሎ የተናገረው ቅዱስ ጳውሎስ ምን ለማለት ነው ያረገው በመለኮቱ ኃይል ነው ካላችሁ ወደ ታችም የወረደው እኮ ከመለኮቱ ጋር ነው ሲወርድም አብሮት ነበር መለኮቱ ሲወጣም ሲያርግም ደግሞ አብሮት ነበር የሚለውን ሲያስረዳ ነው እና በዚህ የተነሳ እኛ የምንመገበው የሙትን ስጋ ሳይሆን ህይወት ያለውን በመለኮቱ ህይወት ያለውን የክርስቶስን ስጋና ደም መሆኑን ልብ ማለት ያስፈልጋል እዚሁ ጋር ክርስቶስ ራሱ እንደሌላው ሰው ያልሆነ እንደሆነ ሲነግረን ዮሐንስ 10 17 ላይ ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል እኔ በፈቃዴ አኖራት አለሁ እንጂ ከእኔ ማንም አይወስዳትም ላኖራት ስልጣን አለኝ ደግሞም ላነሳት ስልጣን አለኝ ይህቺን ትዕዛዝ ከአባቴ ተቀበልኩ ብሎ ተናግሯል ቅዱስ ዳዊትም በመዝሙሩ ወተንሳይኩ እስመ እግዚአብሔር አንሳኔ እግዚአብሔር ስላስነሳኝ ተነሳው ብሏል ምን ማለት ነው እግዚአብሔር ሌላ አካል ሆኖ ክርስቶስ ሌላ አካል ሆኖ አስነሳኝ ለማለት አይደለም እግዚአብሔርነቴ መለኮትነቴ አስነሳኝ ማለቱ ነው እኔና አብያ አንድ ያለ ክርስቶስ ነው ይህንን ያለውና በመለኮቱ ለመነሳቱ ቢሞት እንኳን በመለኮቱ ህያው ስለመሆኑ ሲያስረዳን ነው በስልጣኔ ያለው ሌላ ሰው ቢነሳ እግዚአብሔር ነው የሚያስነሳው ከዚያ ከመዋቹ አካል ውጭ ያለ እግዚአብሔር የተባለ አምላክ ያስነሷል ክርስቶስ ግን በሞተ ጊዜ በስልጣኑ ነው የተነሳው እግዚአብሔርነቱን ያስነሳውና ራሱ ለማስነሳት ህልው ሆኖ ይሰራ ነበር ማለት ነው ህልው ሆኖ ከሰራ ደግሞ ወይም ህያው ነበር ብለን መናገር የምንችለው ነው ምክንያቱም የሞተ ሰው ማሰቡን ያቆማል ብዙ ነገሩን ያቆማል ስልጣኑም ይቆማል እንደውም በስልጣኑ አይጠራም በስሙ እንኳን አይጠራም አስከሬኑ መጣ ነው የሚባለው ክርስቶስ ግን ከነ ስልጣኑ ነው ምክንያቱም ሞቱ ራሱ በስልጣኑ ነው በህያውነቱ ነው ሞቱ ራሱ እና ይህንን ልንረዳው ያስፈልጋል ማለት ነው ሁለተኛው እዚህ ላይ የምናነሳው ምክንያት ስጋ ወደሙን የተመለከተ ነው ቅዳሴ ማርያም ትርጓሜ ላይ ስጋ ወደሙ ህብስቱና ወይኑ አኮቴት ይባላል ከተቀየረ በኋላ ግን ቁርባን ተብሎ ይጠራል መቁረብ እንቆርባለን ብለን የምንጠራው በዚህ የተነሳ ነው ህብስቱ አኮቴት ሲቀየር ደግሞ ቁርባን እንለዋለን በየትኛው ሰዓት ይቀየራል መለኮት ነው የሚያውቀው መንፈስ ቅዱስ ነው የሚያውቀው እንጂ እንደ ስጋ እንዲህ ብለን የምንናገረው አይደለም እኛ ሙሉ ቅዳሴው እንደሚያስፈልግ ግን እንረዳለን ለዚያ ታዲያ የአንዳንድ አበውን ታሪክ ስናይ እኛ ሰዎች ከምናየው በላይ ብዙ ነገር ተገልጾላቸው በመጽሐፍት ተጽፎ እናገኛለን ለምሳሌ በቅዳሴ ጎርጎሪዎስ ትርጓሜ ላይ ጎርጎሪዎስ ዘኑሲስ በሚቀድስበት ጊዜ ህብስቱን በሚባርክበት ጊዜ ክርስቶስ በህፃን አምሳል ፀሀሉ ላይ ሆኖ ይታየው ነበረ ለብዙ አባቶች አንድም በህፃን አምሳል አንድም ደግሞ በጠቦት በግ አምሳል ከላይ እየወረደ በፀሀሉ ላይ በህብስቱ ፈንታ እየታየ ይገለጽላቸው ነበረ ለበቁት ማለት ነው እኛ ስላልበቃ ነው በህብስቱ መልክ እና በወይኑ መልክ እያየ ነው ያለ ነው እና ጎርጎሮዘኑሲስ ግን ክርስቶስን ያየው ስለነበረ ህያው ሆኖ በቁርባኑ ላይ ወይም ቁርባኑ ራሱን በመልኩ በህብስቱ መልክ ሳይሆን በስጋው መልክ ያየው ነበረ ከዚያ ተመስጦ ላለመውጣት ዝም ብሎ አንዳንድ ጊዜ ለአንድ ሰዓት ይቆይ ነበረ ይሄ አባታችን ምን ሆኑ እያሉ ሰዎች ይጠይቁ ነበረ ምዕመናን በዚያን ጊዜ እርሱ ለካ ክርስቶስን አግኝቶ እዚያው ተመስጦ ነው እንዳያልቅበት ክርስቶስ እንዳይለየው ቅዳሴው እንዳያልቅበት ይጓጓ ነበረ በዚያ የተነሳ ነው አንድም አባት እንዲሁ ይሄን ነገር አላምንም ባሉ ጊዜ በሱባ የተገልጦላቸው በሚያስቀድሱበት ጊዜ ታዲያ ካህኑ ፀሉ ላይ ያለውን ህብስቱን በሚባርከው ጊዜ ህፃን መጥቶ ሲያርፍ ያንን ህፃን መላኩ መጥቶ ሲቆራርጠው ከዚያ ጽዋውን ደሞ ካህኑ ሲባርከው ቀዳ ካህኑ ያንን ህፃኑን አንስቶ ጨምቆት ደሙን እያንጠፈጠፈ ጽዋ ውስጥ ሲጨምር ያያሉ እና ህይወት ያለው መሆኑን በነዚህ ሁሉ መረዳት እንችላለን እንዲሁ የምናውቀው በሌላም ታሪክ በትምህርት በሌሎች በተቀመጡልን ምሳሌ ሁለት መነኮሳት ነበሩ እና አንደኛው ልክ እንደ ሙት እህል ህብስት ነው እንጂ እውነተኛ የክርስቶስ ስጋ አይደለም ልክ እንደ ሙት ወይን እንደ ሞተ ሞት ሙት ሆኖ እንደሚጠጣው እንደዚያ እንደሆነ ነው እንጂ ህይወት ያለው ደም አይደለም ብሎ ይጠራጠር ነበርና ይሄን መጠራጠሩን በልቡ ያለውን ጓደኛው ሌላ መነኩሴ ከብቃቱ የተነሳ አወቀበት እንዲህ ብለት ትጠራጠራለ ቢለው ማስደንገጥ ይሆናል ስለዚህ ቀስ ብሎ ራሱ እንደሚጠራጠር ሆኖ ቀረበውና ይሄ ነገር እኮን ይጠራጠራለሁ ሲለው የልቡን ነገረውና እኔም እኮ እንደው ለማንንገር ብዬ ፈርቼ ነው እንጂ ይጠራጠራለሁ አለ ከዚያ ሱባይን ንግባሉ ጸሎታቸውን ጨረሱ ሱባያቸውን ጨረሱና ቤተ መቅደስ ገቡ ቤተ መቅደስ በገቡ ጊዜ ታዲያ ከሱባያቸው የተነሳ ከዚህ ከጻድቁ መነኩሴም የተነሳ እግዚአብሔር ምስጢሩን ለሁለቱም በድጋሚ ገለጠላቸውና በፀሐሉ ላይ ህብስቱ ሲባረክ ክርስቶስን በሕፃን አምሳል ያዩት ነበረ እና ስጋውን በሥጋው አምሳል ደሙንም በደሙ ምሳሌ በደሙ ቀለምነት በሚያዩት ጊዜ ይሄኛው አይቶ የማያቀው ይጠራጠር የነበረው መንክሴ አባ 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 ይላ እያለ ያኛው መንክሴ ይቀሰቅስ ነበር እና ወይም ደግሞ ያናጥበው ነበረ ከተመስጠው በዚህም ሰዓት ታዲያ መነክሴ እኔ ሳየው ያለው አንተ ኤው ብዬ እንጂ ይሉት ነበር ስለዚህ ህይወት ያለው መሆኑን ከቤተ ክርስቲያናችን አስተምሮ በእነዚህ ሁሉ ነገሮች መረዳት እንችላለን እዚህ ላይ ለመጨመር ያህል በቅዳሴያችን ጊዜ ለዚያ ነው ማቴዎስ 14 ማቴዎስ 15 አካባቢ ብናያቸው ጌታችን አምስት ገበያ ህዝብ አምስት ሺህ ህዝብን ሲመግብ እናገኘዋለንእና ይሄ በቅዳሴ ጊዜ ስለ ሥጋው ወደሙ የሚነገር ስለሆነ በክሊያሳ ወበ አምስቱ ህብ ኢየሱስ ለ5ምሳ ለአምስት ሺው በሁለት አሳና በአምስት እንጀራ ክርስቶስ አጠገባቸው ተብሎ በቅዳሴ ተጽፎ ይገኛል ይሄ ጽሁፍ ወይም ደግሞ ይሄ አባባል የሌለበት ቅዳሴ ላይ እንኳን እንደ ነፍስ ሄር ብፁ ቶማስ ያሉት ጳጳሳት ከሌላ ቅዳሴ እያመጡት ይቀድሱት ነበረ ይህን ያነሳሁት ለምንድን ነው አንድ ሀሳብን ለመናገር ያህል ነው አንድ አቶ የተሻወርቅ የተባሉ ባለቅኔ ሲናገሩ ክርስቶስ ለአምስት ሺህ ሕዝብ መገበ አምስት ሺህ ህዝብን ከመገበው ከክርስቶስ በላይ ግን የይሁዳ ማእድ የይሁዳ ምግብ በለጠ ብለው ይናገራሉ ቅኔው እንዲ ነው በአምስ ህብስት ብዙሃነ እግዚአብሔር አጽገበ ይሁዳሰ ገብረ እንተ የአቢ እጹበ አሃደ ህብስተ እንተ በማይድ አቅረበ አምጣነ በልኦ ዓለም ወይ ሃልቀ ወይንተ በልኦ ይርህበ እግዚአብሔር ካቀረበው ማዕድ ይልቅ አምስት ገበያን ከመገበው ይልቅ አንዱ የይሁዳ ማዕድ በለጠ እርሱ አምስት ገበያን በልቶ በዚያን ጊዜ አበቃ የመገባቸው ነገር ይሁዳ ያቀረበው ማዕድ ግን መስቀል በተባለ ትሪ ላይ ያቀረበው ማዕድ ወይም ማዕዱ ክርስቶስ ነው ለዓለም ሁሉ በቃ ለአምስት ገበያ ህዝብ አይደለም ለዓለም ሁሉ በቃ የዓለም ህዝብ ተመግቦትም እስከዛሬ እየተመገበውም ምግቡ ግን እስካሁን አላለቀም እየቀጠለ ነው ህይወት ያለው መሆኑን ይህን ያሳያል የሞተ ይረሳል ያበቃል እኮ አገልግሎቱ ህይወት ያለው ግን እስከ ዘላለም የሚቆይ ነው የሚኖር መሆኑ በእንደዚህ አይነት ቅኔም ተገልጾ እናገኛለን ስለዚህ የክርስቶስ ስጋና ደም ህያው ነው እንጂ ሙት ምግብን እንደምንበላው የምንበላው አይደለም ስለዚህ ያ ሊቅድም ያነሳ ነው ምንድና ያለው ሙትን የሚበላ ሙት ይሆናል የሰው ልጅ እውነት ነው የሚበላውን የሚሆነው ስለዚህ ህይወት ያለውን የክርስቶስን ስጋና ደም የበላ ደግሞ ህያው ይሆናል ብሎ ተናገረ እና ከዚህ አንጻር ነው አንድ በቴዎሎጂ ትምህርት ቤት እያለን መምህራችን ሲነግሩን ምን አሉ በአንድ አካባቢ ያሉ አንድ ታላቅ ሊቅ ሲናገሩ ምን ይላሉ ሰው በጣም አምሮበት ሲያዩት አየኸው ይህን ሰው አምሮበት አይሉ አየኸው ይህን ስ አምሮበት ነው የሚሉት አየኸው ይህን ጤፍ አምሮበት ይላሉ እና ከበላው የተነሳ ስጋው ተውቦ ይታይ ይሆናል የኔታ ደጓ ለም ካሳ ልክ እንዲሁ ምንድን ነው ይሄ አምጡልኝ ረጅሙ ስንዴ እያሉ ይጠቅሱት ነበረ እንደ ፓስታ ያለውን ስለዚህ የበላ ሰው በመልኩ ይገለጻል በስጋው ይገለጻል የክርስቶስ ስጋና ደም ደግሞ ልክ እንደዚያ የነፍሳችንን ማንነታችንን የሚያበራ ነው ብለን መደምደም እንችላለን ስለዚህ እውነት ነው የሰው ልጅ የሚበላውን ነው ህይወት ያለውን የክርስቶስ ስጋና ደም የበላ ደግሞ ህያው ይሆናል ማለት ነው መልካም መምህር አሁን ማነሷት ቃል መሀል ም ደጋግሞ እያነሷት ነበር ዘላለማዊ ህይወት ወይም ደግሞ ህያውነት እያሉ ደጋግሞ እየጠሩት ነበር እሱን ምናልባት ፈታ ማድረግ ከቻልን ማብራሪያ ካለው ዘላለማዊ ህይወት ስንል እንግዲህ አንደኛ በክርስቶስ ህያው መሆን ነው ከሞት ጋር ከሞት አንጻር ብናየው የሰው ሞትን በሶስት ከፍላ ቤተክርስቲያን ታስተምራለች አንደኛው ሞት የነፍስ ከስጋ መለየት ነው ነፍስ ከስጋ ሲለይ ሞት ይባላል ይሄ ሞት ክርስቶስን ሞቶ ቀድሶት ቅዱሳን ሁሉ የሚናፍቁት ቅዱስ ጳውሎስ ለምሳሌ ሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ ከክርስቶስ ጋር ለመሆን የሚችለው ነፍሱ ከስጋው ተለይታ ሲሄድ ነው ይሄን ያቀዋል ሞት ወይ መውጊያ ሄታል የተባለው እንዲህ አይነቱ ነው ሌላኛው የሞት ሞት የተባለው ከክርስቶስ ፈጽሞ መለየት ከእግዚአብሔር ፈጽሞ መለየት ኃጢአት ማለት አበው ሲገልጹት ሀጣ ማለት አጣ ነው ለዚያ ነው አዳም በደልን ሲሰራ ሲሰራ ገነትን ታክል ቦታ እግዚአብሔርን ያክል ጌታ አጣ ይባላል እያጡ መሄድ ነው ኃጢአት ማለት ስለዚህ ዘላለማዊ ሞት ማለት ለዘላለሙ እግዚአብሔር ማጣት ነው ዘላለማዊ ህይወት ማለት ደግሞ ወይም ድህነት ማለት ደግሞ ወደ እግዚአብሔር መጠጋት ነው እያገኙ መሄድ እግዚአብሔርን ማግኘት ቅዱሳንን ማግኘት በረከትን ማግኘት በፀጋ ላይ ጸጋን ማግኘት እነዚህ ሁሉ የህይወት መገለጫዎች ናቸው ስለዚህ ለዘላለማዊ ሞት ዘላለማዊ ህይወት የምንለው ተቃራኒ ሆኖ በዚህ መልኩ ሊገለጽ ይችላል ሌላኛው የቁም ሞት የምንለው የሰው ልጅ ሞት አለ የቁል ሞትን የሞተ ለምሳሌ ሉቃስ ስልሳ ላይ አንዱ ወደ ክርስቶስ ጠጋ ብሎ አባቴን ቀብሬ ልምጣና ልከተል ባለው ጊዜ ክርስቶስ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ብሎ እሱን አሁኑኑ መከተል እንደሚገባ ገልጾለታል እንግዲህ የሚቀብሩት የቆሙት ናቸው እንጂ የሞቱት አይደለም ግን በቁም ሳሉ ሙታን ተባሉ ለምን ከክርስቶስ ተለይቷል በቁም ሙት የሆነ ሰው ዘላለማዊ ሞትን ቅድም የገለጽ ነሆን የሚወርስ ነው ዘላለማዊ ማጣትን በቁም ከክርስቶስ ጋር ሆኖ ህያው የሆነ ደግሞ ያንን ዘላለማዊ ማግኘትን ህይወትን የሚያገኝ ነው ከክርስቶስ ጋር መሆን ማለት ደግሞ የቤተ ክርስቲያን አካል መሆን ነው ስለዚህ ዘላለማዊ ህይወት ማለት እንዴት ነው ምንድን ነው ከተባለ በቤተ ክርስቲያን ምስጢራት ተጠብቆ መኖር ነው ምክንያቱም የቤተ ክርስቲያን ራስ ክርስቶስ ነው አካሏ እርሷ ነች ቅዱሳን የዛ አካል ብልቶች ናቸው ኤፌሶን ላይ እንደተገለጸው አንዱ እጅ ነው አንዱ እግር ነው አንዱ አይን ነው ብልቶች ናቸው እኛ ተጋርሏችንን ያልጨረስን ደግሞ ለዚያ ክርስቶስ ራስ ለሆነለት አካል ብልቶች ሆነን ለመሰራት የምንሮጥንን አንድ ብልት ቢቆረጥ ከዚያ አካል ላይ ለምሳሌ እኔ እጄ ቢቆረጥና ቢወርቅ ከዚያ በኋላ እጄ ይሸታል ይበሰብሳል አፈር ይሆናል አፈር ወደ አፈርነት ይመለሳል ስለዚህ ከአካሉ የተቆረጠ ህይወትነትን ያጣል ከግንዱ የተቆረጠ ቅርንጫፍ ይደርቅ እንደዛ ይሆናል ህያው እንዲሆን ተዳቅሎ እዛው መቆየት አለበት ከሌላ እንኳን ቢመጣ እያዳቀሉ ገበሬዎች እንትን ይሉ የለ አንዱን መራራውን ዛፍ ከጣፋጩ ጋር አዳቅሎ ያቆዩታል ከሌላ ቦታ የመጣውን ማለት ነው ከሌላ ቦታ ቢመጣ እንኳን ካልተዳቀለ ህይወት የለው ስለዚህ ወይ ከዛፉ ጋር ተጣብቆ መኖር አለበት ወይም ቅድም በገለጽ ነው ከአካሉ ጋር በምስጢራት አንድ ሆኖ ማዳቀያ እሱ ነው በጥምቀት በቁርባን በሜሮን ተመልሶ ቁርባን የሚደገም ነው በዚያ ምስጢር ውስጥ እየኖረ በንሳ ህይወት እየኖረ መኖር ማለት ልክ ከግንዱ እንግዲህ በባዮሎጂው ዛይለም ፍሎየም የሚባሉ ቲሾዎች አሉ ማድንን ውሃን እያመጡ ለቅርንጫፉ ይሰጡታል ሲቆረጥ ግን እነዚያን ቲሾች አያገኙም ማድን ውሃ ያገኝም ይበሰብሳል ይደርቃል ልክ እንደዚያ ነው በምስጢራት ማድን የተባለው ውሃ የተባለው የክርስቶስን ስጋን ደሙን እያገኘን ቅርንጫፍ ሆነን ወይም ብልቶቹ ሆነን ለምን እንኖራለን ካለዚያ ግን እንደተቆረጠ ይሆናል ህይወት ማለት እንግዲህ በዚህ አካል ላይ እስከ ዘላለሙ መቆየት ነው ማለት ነው መልካም እሺ መምር እንግዲህ በመጽሐፍ ቅዱስ ላይ የተጠቀሰው ክርስቶስ ስጋይን የበላ ደሜን የጠጣ የዘላለም ህይወት አለው ብሎ ነው የተናገረውና አሁን በቅድስት ቤተ ክርስቲያን እንደሚደረገው ወይም ደግሞ በየዘውትር በየቅዳሴው ምእመናኖቹ እንደሚቆርቡት አይነት ሥርዓት ያለ በመጽሐፍ ቅዱስ ላይ ተገልጿል መጽሐፍ ቅዱሳዊ መሰረት አለው ወይ አው በደንብ አለው አሁን ባነሳ ነው ቅድም ባነሳ ነው ማቴዎስ 14 ላይ ባለው አምስት ገበያን ህዝብ ክርስቶስ በመገበ ጊዜ ከሰማይ መናን ማውረድ ይችል ነበረ ከሰማይ መናን አላወረደም ሐርያቱን ጠየቃቸው ምን አላችሁ አላቸው አምስት እንጀራና ሁለት አሳ አለን ወይም አምስት ህብስትና ሁለት አሳ አለን አሉት ያላችሁን አምጡ ይሄ ምልክት ነው አንደኛ ከኛ ነው የሚሰራው ያ ነገር እንጂ ከሰማይ አልወረደም ካለዚያማ ከሰማይ አውርዶ ቢሆን በቅዳሴ ጊዜ ሁሉ ጊዜ ከሰማይ የሚወርድ ማደን ጠብቅ ነበረ ስለዚህ ከኛ ነው ከኛ ስንል በሁለት ምስጢር ነው የመጀመሪያው ምንድን ነው ስጋው ራሱ የኛ ነው የሰዎች ነው የአዳም ስጋ ነው የዳዊት ስጋ ነው የመቤታችን ስጋ ነው ክርስቶስ ያንን ስጋ ነው የምንበላውኛ እና ያንን ሲያመለክተን ነው ከእናንተ ነው እንጂ ሌላ ስጋ ፈጥሬ ከሰማይ ይዤ አልመጣውም ሲል ነው ሁለተኛው ደግሞ የምታዘጋጁት እንዲህ አይነት ጦማቸውን ልሰዳቸው አልወድም ይላል እዚ ለምሳሌ ሰው ጦሙን እንዲሄድ አይወድም ክርስቶስ በቤተ ክርስቲያን ተሰብስቦ ተመግበ ስጋውን ደሙን እንዲሄድ ነው የሚፈልገው ስለዚህ ያንን ስጋውንና ደሙን እኛ እናቀርባለን እርሱ ይቀይረዋል ሁለት ሳ አምስት እንጀራ እናቀርባለን እርሱ ለብዙ የሚበቃ አድርጎ እንደመገበው አሁንም ይመገባል ይሄ በነገራችን ላይ ምሳሌ ያለው ነው ለምሳሌ ወይንና ህብስት ለምን ሆነ ብንል እጅግ በጣም ሰፊ ራሱን የቻለ ትምህርት ነው ግን በጭሩ ለማስረዳት ቤተክርስቲያን ወይንንና ህብስትን የምታዘጋጅበት ምስጢር አላት ለምሳሌ በብዙዎች ለመጠጥ የሚጠቀሙት ወይን ያስተፌስልበሰብ በሰብ የሚለው ላይ ወይን ተጠቅሷል እህል ተጠቅሷል እህልም ለበረከት ነው ተብሎ ዘይት ተጠቅሷል ወይን የተጠቀሰው የክርስቶስ ስጋና ደም ነው እዛው ላይ እህልም የተጠቀሰው ደግሞ ማን ወይኑ ደሙ ነው እህል የተባለው ስንዴው ነው ስጋው ነው ዘይት የተባለው ደግሞ ሜሮን ነው ምስጢረ ሜሮን ነው ስታዘጋቸው ራሱ የተለየ ምስጢር አላት በሌላ ቦታም ሆሴ 14 ላይ ለምሳሌ ብናየው የወይንሽንም ስፍራ እመልስልሻለሁ ብሎ ለሙሽራይቱ ተናገራት ይላል ሁ ላይ እና ምን ማለት ነው እንደውም አወሲ ተረግሙት ወይን ሶስት አይነት ነገር አለው የሚበላ የሚጠጣ እንደገና ደግሞ ሌላ የሚጠጣ የሚበላ ከተባለ ፍሬው ነው ፍሬው ይበላል የሚጠጣ ጁሱ ይጠጣል ግሬፕስ የምንለው ሁሉንም ወይን ስለምንለው ነው በአማርኛ ጁሱ ይጠጣል ሶስተኛ የሚጠጣው ደግሞ የወይን ጠጁ ይጠጣል ስለዚህ እንደሚበላው ስጋውን ሰጠ እንደሚጠጣው ደሙ ሰጠ እንደገና ደግሞ እንደሚያሰክረው ደግሞ ቤተ ክርስቲያን በክርስቶስ ፍቅር የሰከረች የሰከረችው በወይን ጠጅ ሳይሆን በክርስቶስ ፍቅር ነው ብለው አበው ይናገራሉ ምእመናን እነዚህ ይጠበቅባቸዋል ስጋውን ሊበሉ ደሙን ሊጠጡ ከፍቅሩ የተነሳ ራሳቸውን እስኪስቱ ድረስ እንዲሆኑ ምን ማለት ነው ህይወታቸውንም አሳልፈው እስኪሰጡ ድረስ ማለት ነው እና በብዙ ምሳሌዎች የተቀመጠ ነው ምስጢረ ቁርባንን ብንማረው በጣም ሰፊ እያንዳንዱ ክንዋኔ ሰፊ ምስጢር ያለው የህይወት ክንዋኔ መሆኑን እንረዳለን በእውነት መልካም ስለዚህ በጠቅላላው ለጥያቄያችን የምንሰጠው ምላሽ የክርስቶስ ስጋና ደም መለኮት የተዋህደው ስለሆነ ያው ነው ያልሞተ ስጋና ደም ነው የምንወስደው የሚለውን ነው ማለት ነው እውነት ነው መልካም እግዚአብሔር ይስጥልን እግዚአብሔር ያክብርልን ክብሯን ተመልካቾቻችን ለዛሬ በደረሰን ጥያቄ ሊያደረግነው ቆይታ ይህንን ይመስል ነበረ ባሉ ባሉበት ሆነው ጥያቄው ምላሽ እንዳገኘ ባለሙሉ ተስፋንን እንዲሁ ደግሞ ሌሎች ጥያቄዎች ያላችሁ አካላት ካላችሁ በተለያዩ አድራሻዎቻችን ጥያቄዎቻችሁን ብታደርሱን እንደዚህ በመምራ ምላሽ የምናሰጥ ይሆናል ማለት ነው የዛሬውን ግን አበቃን ሳምንት በሌላ ጥያቄ ከሌላ መምር ጋር እንገናኛለን እስከዛው ሰላም እግዚአብሔር ከሁላችን ጋር ይሁን